SIMLESA is a project for intensification of maize legume cropping systems for food security in Eastern and Southern Africa. As part of this effort, ILRI SIMLESA collaborates to increase fodder forage production for livestock feed. Sime dasaleng imam ashango ibalalo. Kabale andenya chafa. Warada misrak badawa chowarada. Ba hadiya zone malan. Arso adder neng. Gito shle bata fatro miad gisare. Yeta usana uni yekallal kapte indirect yekallal nat siadik. Koyito yedar rasa. Yachadin kallewa chowalan. Karam tasimata. ማሳ ውስጥ ማውቆ በቀል ሳሮችን ያጫድን እንሰጣለን እሸት ደርስ በቆሎ ከበላን በኋላ እሸቱን ለራሳችን ቀሪውን ተረፈ ምርቱን ለከብት እየሰጠን እንቀልባለን የሰው ብዛት እየጨመረ ከሄደ ወድ ሳር በብዛት ለማግኘት አልቻልንም በዘመናዊ ሁኔታዎች ከቅርብ ጊዜ ጀምረን እየሞካከርን አብዲር ረሺድ አብጋዝ መሐመድ ይባላል ከመስቃን ወረዳ ከውጫ ገነሜ ቀበሌ ገብሬ ማህበር እገኛለሁ እኔ በልጅነቴ ወቅት በጣም ጥሩ የከብት ወቅት ነበር ያው እርሻም ብዛት ያለበት የወል መሬት የሚበዛበት ወቅት ነበር ከብት በበረት በምን በብዛት ነበር በዛም ወቅት ምቹ ነበር አሁን ግን ያው ብዛቱ በስንት አንድ ነው እንጂ ከ11 አይበልጥም ተጠቃሚ ግን ዝናቡ ጊዜው ጠብቆ በብዛት ስለማይዘንብ የከብት ቀለብ በመዳበራ አንድ ኩንታል መዳበራ 30 ብር 40 ብር ገዝተን ያበላንበት ብዙ አመታት ነው ያለው ብዙ ዘመናት አሉ ያው እንደውም ንጹህ ያልሆነ ከሌላ ሀገር ተጭኖ የሚመጣ ነው ንጹህ ያልሆነ ገለባ ለግዳችን ገዝተን ከበተ ተደባለቀ ገዝተን ያበላንበት ካቻምና ነው ወነ ሁለት አመት እንደው ባንደኛ ቁጥር በዶበና ባቴ ርቁያ አወል ይባላል ማነው በዚህ ይሄንን ከዘራ ውጤት ናቸው አለው ይሄ ራሱ መኖ ዝም ብሎን መኖ ሳይሆን በዚኛ መኖ በራሱ ውጤት ነው ግንቼው አለው ይሄ መኖ አሁን በሶስት ወሩ መሃል አንዴ ተጭዷል አጥጂ አብልዩ አብልቼው አለው አንዴ ራሳቸው ግጠው በልተውታል ለከብት ያው እሱን ሳበላ በሬው መደከመ በሬ ደለበ ለአመቷም ደርቃ ነበር ወተት ከልክላኝ ነበር እሱን ስትበላ ወተቱን በደንብ ሰጠችኝ የናትኩትንም አይቤ ወተቱንም ሆነ ቅቤም ሆነ በደንብ ውጣት እኮ አለው አሁን ቀደማ ምን ቀልባቸው ነበር ያው በልቅ ግጠሽና በዚያ እየመለጥና በዚያ ነበር ምን ቀልባቸው በሜዳ ላይ የሚውላሉ በዚያ ነበርና ገለባ ምን ቀልባቸው አለን ይሄው እየመለጥና ምላጦ ሳር ነው ምን መግባቸው ነበር አሁን ግን እነዚህ አመጣዋ ምና ሲሰጡና ኑራሱኑ እስቲኑ ማን ነው ተካውሉ ብለው አሉና ያንን አረስኩኝ በሞተራ ጠጣው ተተከለ ግን ወዲያው ዝናቡ ውሃው ሄደ እንደ ድርቅ ነበር አምና በጋ ላይ ውሃ አምና ነፈግብሉ ውሃው አሁን ያንን ጠብጠብ ያረኳ ባጀሁኝ አሁን አራት ጊዜ አራት ይዤዋለሁ አሁን እያጨርኩ እያበላሁ እና ለከውቶች በጣም ተስማሚ ነው አሁን ሀሜ በሉት ላሞች ላይማ ለውጣ አግኝቻለሁ ለምን ደብልቄ ከትክቸብ ሰጣታ አንዲ ላም ወተቷ እንዲሁም ደረብ እያረገች እየደረበች ወተቷ እየወሰደኝ ነው ሰውነታቸውም እየለየነ የመጣ በሬዎችም አብሬ እንደዚህ ውርሻ የሚሄዱትን በሬት ብሰጣቸው ጉልበታቸውም በጣም እየወፈረ ነው ሄደ ነው ተስማሚ ነውና አርሶ አደሮችም እንዴት ከምን አገኘው እስቲ ለኛ ሁላ እንድታመጣልን እያሉ አሉኝ አይ ስልጠና ትወስዳላችሁ ችግር የለም ትወስዳላችሁ በእኛን ያያያችሁ ትወስዳላችሁ አንየም ዘር ትወስዳላችሁ ይያልሁኝ ብያችኋለሁ በዚህ ስራ ተመራማሪውም ተጠቃሚ ነው በተለይ ከሌሎች የምርምር ኢንተርናሽናል የምርምር ኢንስቲትዩቶች ጋር የተሻለ ልምድ ለመውሰድና ወደፊት ስራቸውን ካርሶ አደሩ ጋር እንዲያደርጉ ልምድ ተገኝቶበታል